አስቸኳይ የገዛና የአብሮነት ጥሪ። የተወደደች እህታችን ዘማሪት የምስራች ታማ ሆስፒታል ትገኛለች። ባካችሁ የቻልነውን ሁሉ እናድርግላት። ዛሬ ከወዳጅ ከዘማሪ ቸሬ ጋር ሆነን እህታችን ዘማሪት የምስራች ለሕክምና ወደ ገባችበት መገናኛ አካባቢ ወደሚገኘው አንድ ሆስፒታል ሂደን ነበር። ያለችበት ሁኔታ በጣም ያሳዝናል። እኔ በበኩሌ በሙሉ አይኔ እንኳን ላያት አልቻልኩም። ለብዙ ቀናት ምግብ መብላት አልቻለችም። ሰውነቷ በጣም ቀንሷል። በግሉኮስ ነው ያለችው። የምርመራ ውጤት ሌላ ሀገር ተልኮ እስኪታወቅ ድረስ ገና ከአራት ቀን በላይ ይቆያል ተብሏል። እስከዚያው ድረስ እዚያው ሆስፒታል ክትትል እየተደረገላት መቆየት አለባት። ሁኔታዋ እጅግ በጣም ከባድ ነው። ባካችሁ ባካችሁ፣ የጌታ ቤተሰቦች፣ በአገልግሎቷ የተባረካችሁ ሁሉ ተረባርበን እንታደጋት። ባካችሁ ሁላችሁም በጸሎታችሁ አስቧት። ከዛም ባሻገር በውጪ በኩል ያለውም ሁኔታ ከእሷና ከቤተሰቦቿ አቅም በላይ ስለሆነ በምንችለው ሁሉ ከስር ባለው ባንክ አካውንት በማስገባት የእህታችንን ሕይወት እንታደግ። ተባረኩ። ሰላም ቅዱሳን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ በሀገር ውስጥና ከሀገር ውጭ የምትገኙ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ ይስሐቅ ነኝ። ዛሬ በፊታችሁ የቀረብኩት እጅግ በጣም የምንወዳት ዘማሪት የምስራች ስምኦን እጅግ በጠና ታማ የብዙዎቻችንን እገዛና አብሮነት በሚጠይቅ መንገድ ሕክምና ላይ ትገኛለች። እንግዲህ ሁላችንም እህታችንን አይዞሽ ብለን ፍቅራችንን የምንገልጽበት አብሮነታችንን የምናሳይበት እንደ አንድ አጋጣሚ ነው። ይህ ሁላችንም በአስቸኳይ የምንችል የገንዘብ ስጦታን እንድናደርግና ከስር በምታገኙት አካውንት ፍቅራችሁን አብሮነታችሁ እንድታሳዩ ጋብዛችኋለሁ። ከዚህ ሁሉ በላይ ደግሞ ሁላችሁም በብርቱ ጸሎት ከታችን ጎን እንድትቆሙ እንድትጠይቋትም አደራ ላለሁኝ። እንግዲህ ሁላችሁም በያላችሁበት ይህንን አብሮነት እንድታስተባብሩልን ሼር በማድረግም ከጎናችን እንድትቆሙ አደራ። ተባረኩ። ሻሎም። ሰላም የተወደዳችሁ እንደምናላችሁ፣ እየተመለከታችሁ ያላችሁ እዚህ ገስ ያላችሁን በሙሉ ሰላም ብያለሁ። ከስር ሼር እያደረኩ ስለሆነ ነው። ስለ ቀና ልባችሁ የሚጎን ደግሞ እየቆማችሁ ስላላችሁ ቅዱሳን ሁሉ እግዚአብሔር ይባርካችሁ ለማለት እወዳለሁ። ከዚህ በላይ መደጋገፍና አብሮነታችንን ማሳየት ይኖርብናል። ዛሬ ጅማሬ ቢሆንም በዚህ ሳምንት ውስጥ ሳምንትን ባልሞላው ጊዜ ውስጥ ይሞላል። ይሄ ገንዘብ ትንሽ ነው። እግዚአብሔር ይረዳናል። ቴንክ ዩ ሴ ቤትን ከፍተ እያዘጋጀ ስለሆነ አኪ የማይቻለው ቪዲዮ ሰርቶ እግዚአብሔር ይባርካችሁ። እኔም ሰርቻለሁ። እንግዲህ እንረባረባለን እንረባረባለን በኢየሱስ መረባረብ ላይ ያነቀኝ እና ጌታ መልካም ያደርጋል። ቴንክ ዩ ተባረኩልኝ። እዚህ ቲክቶክ ላይ በደንብ ያሁን እንኳን እንደዚህ ብዙ ተንቀሳቀሽ ስለማላውቅ ሞር ቲክቶኩ ላይ በጣም ብዙ ፎሎወር ያላቸው እና በእንደዚህ አይነት በጎ ተግባርም እጅግ ፊተኛ የሆኑ ወንድሞችን ብትጋብዝልን እና ቢመጡ አብረውን ቢቆሙ ደስ ይለኛል። ይሄ ልዩነታችንን አጥብበን የሀሳብ መቃረኖቻችንን ሁሉ ትተን ከበጎ ተግባር ጎን የምንቆምበት እህታችንን የምናግዝበት እህታችንን የምንታደግበት አጋጣሚ ነው። እዚህ ላይ ምንም አይነት የምንሰራው ዶክትሪን የለም። እዚህ ላይ ምንም የምናንጸባረቀው የየግል ስሜትና አመለካከት የለም። እህታችንን ነው የምናግዘው የምንረዳው። ስለዚህ ሌሎችንም እንደዚህ እየተወደዱ ተጽዕኖ ያላቸው ጠቃሚ ወንድሞችን አቤላ ብትጋብዝልን፣ ሌሎቻቸውም እንደዚሁ ኢንቫይት ብታደርጓቸው ደስ ይለናል። በየመካከሉ አካውንቱን አነባለሁኝ። 1020333699997 የንግድ ባንክ አካውንት ነው። ሁላችሁም የምትልኩትን አማውንት እዚህ ኮመንት ላይ ብትነግሩን ብንባረካችሁ ደስ ይለናል። እህታችን ዘማሪት የምስራች ስምኦን እጅግ በጣም የተወደደች ዘማሪት እንግዲህ ከአቅሟ በላይ የኛ እገዛ በሚጠይቅ መንገድ ሁኔታ ታማለች። እሷን ለማሳከም አይዞች ለማለት ነው እዚህ የተገኘ ነው። ልንረዳት አይደለም፣ ሁላችንንም ሊረዳን የታመነ እግዚአብሔር አምላካችን አባታችን አለ። እኛ ፍቅራችንን አብሮነታችንን ነው የምናሳየው። ሂዊ ቴንኪው 5000 ብር አስገብቻለሁ ብላለች። እኛ እዚህ አብሮነታችንን፣ እገዛችንን፣ ፍቅራችንን ነው ለእህታችን የምናሳየው። የበለጠው እገዛ መዳን በእግዚአብሔር በአምላካችን እጅ ስለሆነ ያለው የቅዱሳን ብርቱ
ብርቱ የሆነ ጥብቅ ጸሎት እንዲደረግ በዚሁ አጋጣሚ አላሳስብ ወዳለሁ። የፈለገ ገንዘብ ቢኖር፣ የፈለገ ዕውቀት ቢኖር፣ የፈለገ የሕክምና ዕድል ቢኖር ፈዋሽ እግዚአብሔር ነው። እታችንን እንዲፈውስ እንዲታደግ ለምስጋና እንደገና በመካከላችን እንዲያቆማት አገልግሎቷን እንዲቀጥል ጤንነቷን እንዲመለስ ሙሉ ጤንነት እግዚአብሔር እንዲያደርግላት እንድንጸልይ አደራ ለለወዳለሁኝ። ዝርዝር የሆነ የጤና ሪፖርት እዚህ ለማቅረብ አመቺ አይሆንም በብዙ ምክንያት። በአጠቃላይ ግን ከአንጀትና ከጨጓራ ቁስለት ጋር በተያያዘ ሰርጀሪ የሚያስፈልገው እብጠት አለ። ያው ከዚህ በላይ ቅድም አኬ እንዳለው ነው፣ ቸርነት ለማድረግ ዝርዝር የሆነ መረጃ ማቅረብ አይጠበቅብንም። ታማለች፣ በጠና ታማለች፣ እታችን ቶሎ መታከም ይኖርባታል። በቃ ከዚህ በላይ ዝርዝር ነገር ስለሰማን እና የተለየ መነካት ስለተነካን አይደለም የሆነ ነገር ማድረግ የምችለው እና ከብዙ ከእግዚአብሔር ከተቀበልነው ቸርነት ትንሽ ቸርነት ለማድረግ እድሉ ኖሮናል ሁላችንም፣ ትንሽ በጎነት ትንሽ ቅንነት ለማሳየት እና በእግዚአብሔር ፊት ዋጋ ባለው እግዚአብሔር አምላካችን በሚያየው በሚመዘገብ ብልና ዝገት በማይበላው በሰማይ መዝገብ ሆኖ በሚከማች መንገድ ሁላችሁም እጃችሁን ለበጎ ስራ እንድታበረቱ እጆቻችሁን እንድትከፍቱ ቸርነት እንድታደርጉ እጋብዛችኋለሁ፣ አበረታታችኋለሁ። የምትልኩትን ገንዘብ አማውንት ለኢዮሲ ስክሪንሻቱን እንድትልኩለት ይሁን። እዚህ ያስቀመጥነው አካውንት የራሷ የእህታችን የምስራች ስምኦን ነው። 1-20-33-36-99-7 ንግድ ባንክ አካውንት ነው። ለውልሽ ከጎንሽ ስላላችሁ እጅግ በጣም አድርጌ አመሰግናችኋለሁ። እግዚአብሔር ይባርካችሁ። ተባረኩ። በእውነት ፍቅራችሁን ስላሳያችሁ ሰው አጠገቤ እንዳለ እንዲሰማኝ ስላደረጋችሁ ስለ መልካም ፍቅራችሁ ስለ ስጦታችሁ እግዚአብሔር አብዝቶ ይባርካችሁ፣ እግዚአብሔር ይክፈላችሁ። ተባረኩ። በጣም ነው የምወዳችሁ። ይሴ በጣም ነው የምወድህ። ጌታ ዘመንን አብዝቶ ይባርክ። ዘርዬ ሁላችሁም እግዚአብሔር አብዝቶ ይባርካችሁ። ተባረኩ። የሚዬ ተባረኪ። አንቺም በጣም እንወድሻለን። ሁሉ ህዝብ በጣም ይወድሻል። አንቺን ለማገዝ ከአንቺ ጎን ለመቆም ነው። በዚህ ሰዓት ወደ 384 ሰው ራሱ እያየው ነው። አንቺ ስትገቢ ነው ራሱ እንደዚህ ቁጥሩ የጨመረው። ገና ከዚህ በላይ እንደሚጨምር አውቃለሁ። እህታችን የምስራች እንደዚሁ እንዳለች ቀጥታ ስጦታ ለማድረግ አይዞሽ አለን ለማለት ገዛ ለማድረግ ሁላችሁም እየተዘጋጃችሁ በራስሽ አንደበት ያለሽበትን የጤና ሁኔታ መስማት ማወቅ የሚፈልጉ ብዙ ሰዎች አሉና የተባልሽውን ያክል ያለሽበትን ሁኔታ ትንሽ ብትነግሪን ደስ ይለኛል። ደሜ ትንሽ ጨጓራዬ ላይ በጣም ትልቅ እባጭ ወጥቷል። እንደገና ደግሞ በጣም ቆስሏል። እንደገና ደረት ከጉሮሮ እስከ ደረቴ ድረስ እሱም በጣም ቁስል አለው ተብሏል። ወደ ካንሰር ከመቀየሩ በፊት አስቸኳይ የሆነ ሕክምና መደረግ አለብሽ ነው የተባልኩት። እዚህ ሁሉ ከጎኔ እየረዳችሁኝ ስላላችሁ በጣም አመሰግናለሁ። ትንሽ የደከመኝ ስለሆነ ነው በደንብ አላወራም። አዎ ብዙ አታወራም። አሁን እንድታወራ ስላደረግናት ነው። ብዙ ከዚህ በላይ ማውራት አይጠበቅብሽም፣ በቂ ነው። ብዙዎች ስክሪን ሪከርድ እንዳደረጋችሁ ተስፋ አደርጋለሁ። ይሄ ለብዙዎች እንዲደርስ አድርጉልን። እዚሁ ጥቂት ደቂቃ እንደ 5 ደቂቃ ብቻ እናስቸግርሽ እና ሚዩት አድርጊው፣ ችግር የለም። እርፍ በይ፣ ተደግፈሽ ተኚ። አንቺን እያዩ ስጦታ ማድረግ የሚፈልጉ ብዙዎች እንዳሉ ስለማውቅ
ሁላችሁም ስጦታዎቻችሁን ባስቸኳይ የንግድ ባንክ አካውንት እዚህ ጋር እየተቀመጠ ነው ያለው በካሻፕ በዜል ለማስገባት ከሀገር ውጭ ያላችሁ ደግሞ እህታችን ትዙ የጸጉን ስልክ ቁጥር እያስቀመጠችልን ያለችው እና ሁላችሁም ያስገባችሁትን አማውንት እዚህ ጋር ኮመንት ላይ እንድታስቀምጡልን ይሁን። ዘርዬ ትንሽ በል። ምናልባት እንግዲህ ያው የሚዬ በጣም ነው የምንወድሽ፣ በጣም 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 ሪስፔክት አለን። ያው ስላለሽን በጣም ደስተኞች ነን። እግዚአብሔር ቤት ውስጥ የእግዚአብሔር መንግስት ውስጥ እያበረከትሽ ስላለሽው ነገር በጣም ደስተኞች ነን። ደግሞ መልካም ነው የሚሆነው። ዘመንሽ ብራይት ነው፣ ገና ታገለግያለሽ በትክክል እናምናለን። እኛ በደንብ ነው የምናምነው፣ እንደዛ ነው የምናምነው። እና እግዚአብሔርን ስላንቺ እናመሰግናለን። ልብሽ በጣም ይጽና፣ በጣም በርቺ፣ ይሄንን እላለሁ። ከዛ ውጪ ምናልባት ዝማሬ አስቴር አበበ እና እዛ አካባቢ ያሉት ኦልሬዲ ምናልባት ይሄ ኢንፎርሜሽኑ ካልደረሰ የተደረገው ነገር ምንድን ነው፣ አስቱ አንድ 30 ሰዎችን ሰብስባለች እና የተለያዩ ወጣቶችን ሰው እነዛ ሰዎች ምንድን ነው እያደረጉ ያሉት የተወሰነ ዶላር አዋጥተው አሰባስበው ለማድረግ እንዳቀዱ አንድ ፓስተር ወዳጄ ነግሮኛል። ሌላው ፓስተር ማነው ሐዋርያው ጃፒ ራሴን አስገባለው ብሎኛል። ስለዚህ ያስገባል። ቴንኪው አፖስትል ብለናል። እንደገና ደግሞ ፓስተር ሚ ፍጹም ሙላት ቤተክርስቲያን እንደዛው ብለውናል ማለት ነው፣ እናስገባለን ብለውኛል። ስለዚህ ምናልባት ብዙ የደወልኩላቸው ፓስተሮች እና አገልጋዮች አላነሱልኝም፣ ግን ብዙዎቹ ጋር እየሞከርኩ ነው ያለሁት። ስለዚህ ያለው ነገር በእኔ በኩል ይህን ይመስላል። ሁላችሁም የሚባለችበት በዚህ ሰዓት ቀላል አይደለም። አንዳንድ ነገር ከብር በላይ ነው፣ አንዳንድ ነገር ከነገር በላይ ነው። በጣም ብዙ ዲፊኒሽን አለው እና ለሰው መገኘት በራሱ ትልቅ ነገር ነው። ስለዚህ ያለንን ነገር በማካፈል የልባችን ያለውን ነገር ኢንከሬጅ እያደረግን ጥቂት ደቂቃ እሷንም ብዙ እንዳናቆያት ይሄ እንድታደርጉ ጋብዛለሁ። ይስዬ ለአንተ ልመልስ። እሺ ዘርዬ፣ ትንሽ በእርግጥ ሰዓቱም እየገፋ ነው። ጫና አድርገህ በቤተክርስቲያን ደረጃ እየዞረች ያገለገለችበት ብዙ ቸርቾች አሉ፣ በተለይ ዋና ዋና ቸርቾች እንድትደውልና ስልክም ካላነሱ በትዕግስት እዚህ ላይቭ ላይ ስጦታቸውን ኤክስፔክት ያደርጋል። ይሄ ህዝብ ኤክስፔክት ስለሚያደርግ መስማት እንፈልጋለን። ቸርቾች መስማት ስለምንፈልግ በቴክስት የሚያስገቡትን የሚያደርጉት ነገር እንዲገልጡልን ለነሱም ክብር መልሶ ለነሱ ክብር ነው። ይህንን አደራ ላለሁ እህታችን የሚ በጣም ነው ለን እግዚአብሔር ከአንቺ ጋር ነው። መልካም ምሽ፣ መልካም እንቅልፍ ይኖርሽ። እረፍ በይተኝ። እዚህ ወንድሞችሽ እህቶችሽ ስለ አንቺ እየተጋ ነው ያለ ነው። ምንም ሀሳብ እንዳይዝሽ። እግዚአብሔር ደግሞ ልዑሉ በዙፋኑ ላይ ያለ ስለ አንቺ እስትንፋስሽን በእጁ የያዘ መንፈስ ቅዱስ ወዳጅሽ አብሮነቱ ከአንቺ ጋር አለና ደስ ብሎሽ ተኚ። በጣም እንወድሻለን፣ እንጸልይልሻለን። ጽጉዬ የሆነ ነገር ባያት እስቲ አንድ 3 ደቂቃ 4 ደቂቃ ቀጥታ ገብታችሁ የምስራችን የሆነ ነገር ማለት የምትፈልጉና በዛው ስጦታችሁን ማሳወቅ የምትፈልጉ ካላችሁ እድል እሰጣችኋለሁ። ለ5 ለ6 ሰው ስጦታችሁንና ፍቅራችሁን መግለጽ የምትፈልጉ ለ5 ለ6 ሰው እድል እሰጣለሁ። 5 5 ቁጥር ጻፉልኝ። ቅድም 7 ብዬ ነበር። 5 5 ቁጥር ጻፉልኝ። ጽጉዬ ትንሽ እንድትይ ጋብዥሻለሁ። እሺ የሚዬ በጣም እንወድሻለን። አንቺ ብሩክ እህታችን ነሽ፣ በረከታችን ሁልጊዜም በቃ ይመጣል፣ ግን አሸንፎ አያውቅም። ስለዚህ አጠገባችን ቆመሽ ደግሞ እንደገና እንደምናመልክ እናምናለን። በጣም በጣም እንወድሻለን። በእግዚአብሔር ደግሞ የተወደድሽ ሴት ነሽ። ስለዚህ በእግዚአብሔር የተወደደ ሴት ደግሞ ጠንካራና ብርቱ ነው። ከዚህ ውስጥ ስትወጪ አንቺ ይዘሽ የምትወጪው በጣም የሚገርም የአምልኮ መንፈስ
ብዙ ብዙ ጸጋዎች ይዘሽ የምትወጪ ሴት ነው የምትሆኚው። ምክንያቱም ተፈተነሻልና፣ በቃ ስትወጪ የሚጨመር ክብር አለ፣ ስትወጪ የሚጨመር ጸጋ አለ። ለብዙ የምትተርፊ ሴት ነሽ። ብዙዎችን የምትቀሰቅሽ ልባምና ጠንካራ ሴት ሆነሽ ነው የምትወጪልን። በጣም እንወድሻለን። ተባረኪልኝ የኔ ቆንጆ። ምናልባት ቢገባና ኦኬ። እሺ።